የሲዳማ ክልል ፐብሊክ ሰርቪስ ቢሮ በክልሉ ባሉ ሴክተር መስሪያ ቤቶች የሚሰጠውን አገልግሎት ለማሻሻልና ህብረተሰቡ የሚያነሳቸውን የአገልግሎት አሰጣጥ ችግሮች ይቀርፋል የተባለ ዳግም መታደስ በሚል በተዘጋጀ ሰነድ ላይ ውይይት ሲያደርጉ የቆዩት የደቡባዊ ሲዳማ ዞን የመንግስት ሰራተኞች በውይይቱ ማጠቃለያ ባካሄዱት ሰላማዊ ሰልፍ በአገልግሎት አሰጣጥ ላይ የሚስተዋሉ ውስንነቶችን በመቅረፍ የበደሉትን ህብረተሰብ ለመካስ ጥሩ ተሞክሮ ያገኙበት መሆኑን ይናገራሉ። በሚገባው ልክና በመልካም አስተዳደር ከዚህ ቀደም ህዝብ በየጠየቀውን ጥያቄ ለመመለስ እያንዳንዱ ሰራተኛ ቃል ገብቶ ይወጣበት ነው። እኔም ከዚህ የተረዳሁት ምንድነው በብዙ ነገር ማገልገል የሚገባኝን ያህል ራስን አገልግያለሁ ለህብረተሰቡ የሚፈልገውን ምላሽ ሰጥቻለሁ ምለውን ራስን ያየሁበት ነው። ይህ ምንድነው በጊዜ ወይም በሰዓት አሰጣጥ በጊዜ በመገኘት እንደገና ደግሞ ይሄ የተበላሹ አሰራሮችና የመልካም አስተዳደር ችግር ያለበትን ሁሉ ዳግም ህብረተሰቡን ለመካስ ቁርጠኝነት ተነሳንበት። ከዚህ በፊት ያለው ሰው እኔ ራሴ የት እንዳለው ከዚህ ሰነድ ከመምጣቱ በፊት ላልረዳ ይችላለሁ። ግን ስለነከው ሰርኮ ወዲ ለህዝቤ ምን ያህል አገልግሎት መስጠት እንደሚገባኝ ምን ያህል እንደበደልኩ ለህዝቤ ለነም ተሰምቶኝ እንደነም ላሉት ሁሉላቸውም ተሰምቶ ለኛ ክልል ህዝቡ ብዙ ፍላጎት አገልግሎት ፍላጎት ብዙ እንዳለው አውቀን ያለንን ሰዓታችንና ያላችን ጊዜያችን ተሰውተን ለህዝባችን በትክክል አገልግሎት ለመስጠት ወስነን ወተናል። ደሞዝ የሚከፍልልኝ ህብረተሰብና መንግስት መሆኑን አውቄ የተሰጠኝን ሰዓት ምንም ሳይጠባጠብና ሳይንሸራረፍ ስራዬን ለመስራትና ለተገልጋው ህብረተሰብ አገልግሎት ለመስጠት ቁርጠኛ መሆነን ነው የሚገልጸው። ከዚህ ቀደም ለህብረተሰቡ የሚሰጠው አገልግሎት ሰፊ ክፍተት ያለበት በመሆኑ እንደ ተቋም መሰራት ያለበትን አሰራርን ጠብቆ ከመስራት አንጻር መሪዎች ግንባር ቀደም መሆን እንዳለባቸው ጠቅሰው ባለሙያውም ከዚህ ቀደም በአሰራር ክፍተት የበደለውን ህብረተሰብ ለመካስ ቃል የገባበት መሆኑን የገለጹት የአለታ ወንዶ ወረዳ ሲቪል ሰርቪስና ሰው ሀብት ልማት ጽፈት ቤት ኃላፊ አቶ ተመስገን ተፈራ ናቸው። ተቋም እንደ ተቋም መስራት ያለበትን በትክክሉ አድራያትን አሰራርን ጠብቆ ከመስራት አንጻር ጉድለት እንዳለበት እንዱም ደግሞ ተቋሙን የሚመሩ መሪዎች ግንባር ቀደም ሆነው ህዝባቸውን በሰዓት ገብተው ህዝቡ ሳይንገላታ ከማስተናገድ አንጻር ያሉበትን ክፍተቶች የሚያሳይ ነው። ከዛም አልፎ ደግሞ ባለሙያው ጊዜውን ጠብቆ ቢሮ ከመግባትና ቢሮ ከገባም በኋላ ተገቢ አገልግሎት ከመስጠት ጋር ተያይዞ እንዲሁም ደግሞ ቢሮን ሳይዘጋ ቢሮ ውስጥ ቁጭ ብሎ ከመጠበቅና አገልግሎትም አርኪ አገልግሎት ፈጣንና ቀልጣፋ አገልግሎት ከመስጠት ጋር ተያይዞ ያሉብንን ክፍተቶች የሚያሳይ አልፎም ደግሞ 2016 ላይ አገልግሎት አሰጣጥ አካባቢ ያለውን ክፍተት አሻሽሎ ለመገኘት ቃል ገብተው የወጡበት ሁኔታ ነው ያለው። በእያንዳንዱ ሴክተር ህብረተሰቡ የሚያነሳቸውን የአገልግሎት አሰጣጥ ችግሮች በዘላቂነት ለመቅረፍ ከተፈለገ እንደነዚህ አይነት መልካም አጋጣሚዎችን ከአንድ ሰሞን አጀንዳነት ባለፍ ቀጣይነት ኑሯቸው ሊተገበሩ እንደሚገባም ተገልጿል።